አሁን ከተውን ወናርከውን አሁን ወንድማችን ወደ ለመስር ሲገባ ነው ይሄን ይመስላል። ምን አለ እስከ ምን አለ ምን አለ ጀግናው ምን አለ ምን ይሰማል? በጣም ነው ደስ ነው እሱ አሁን አሁን እንደምትመለከቱት እንድሪስ እስክንድር ወደ ተዘጋጀለት ንመንዚን ያገባ ነው ከነበለው በተሰቡ ህዝቡ ጣውቂ አርጎታል። እንደምትሰሙት ነው እንደምታዩት እንደምትሰሙት ነው ህዝቡ በደስታ እንደዚህም ታይቶም አይታወቅም። በጣም በጣም የሚያስደንቅ አቀባበል እየተደረገለት ነው። እጅግ የሚያኮራ ነው አንዲ በጣም ያስደሳለኝ ለሜዘኑ እንግዲህ እየተንቀሳቀሰ ነው ያለው። አንድ ንጉስ አቀባበል እየተደረገለት ነው ወንድማችን። በጣም እጅግ በጣም ያስደስታል። አሁን ለሜዘኑ እየተንቀሳቀሰ ነው። ፖሊሶች መቆጣጠር እስከሚያቀታቸው ድረስ ነው። የህዝቡ ብዛትና የደስታውን መግለጽ አቅቶታል ህዝቡ። እንደምታዩት ነው እንግዲህ ተመልካቾቻችን ይሄን ይመስላል። አሁን እንግዲህ ወደ ተዘጋጀለት የፓርክ እየሄደ ነው። አሁን መኪናው ተንቀሳቅሶ ሄደዋል። እንግዲህ ህዝቡ ወደ ተዘጋጀለት ቦታ እየሄደ እየተዘጋጀ ነው ያለው። ሰላም ቻለ ታውቂ ያለ እስቲ ምን ይስማሃል ስለ እስክንድር መንጣት? Well, I mean, okay, well, I think, you know, this is really a very inspiring moment for all of us, so we're really inspired to be here. Thank you. Okay. Let me grab the concert, you know. So this is just a very inspiring moment for all of us, so so we're happy to be here to welcome Iskender. So you can see that, you know, several hundred people are here and they're very inspired by his sacrifice. This is a man that's sacrificed his life, you know, and has been separated away from his family for many years. So really happy. This is a very happy occasion for all of us. So, and for all Ethiopians. Thank you. Let's